adding a computed column and malam malam no yemilo kemayata chin befit and sql server la yetserra database la sayachuna yanin database base adirgen no yeminserao ezi sql server la yeserraut kezi befit yeserra and database alle student management system ibaral ምን ምንድን ነው ያሉት ቴብሎች ብዙ ቴብሎች አሉት እኛ ግን አሁን እንድንጠቀማቸው የፈለኩት ለኔ ዩዝ ልበለውና sms_new ልበለው ይሄ ዳታቤዝ ከሌላችሁ ልልክላችሁ እችላለሁ ወይም ዛሬ ከቻልኩኝ ስክሪፕት አድርጌ ልክላችኋለሁ ኮምፒውተራችሁ ላይ ጭናችሁ the same ዳታቤዝ መጠቀም ትችላላችሁ ማለት ነው እና በዚህ ዳታቤዝ ውስጥ ካሉት ቴብሎች መካከል የመጀመሪያው ቴብላችን ፋክሊቲ የሚባል አለ ፋክሊቲ የሚባለው ቴብል ምንድነው የሚያደርግልን ሁሉንም ፋክሊቲዎች በአንድ ትምህርት ቤት ያሉ ፋክሊቲዎችን ሊስት የሚያደርግልን ነው ይሄንን አክቹአሊ ወደ ቴክስት ላድርግላችሁና ሞር እንድታያችሁ ማለት ነው ቪዥዋላይዜሽኑን እንዴ ላድርገው ለሚሲ ሰከንድ ለሚረን ኦኬ አሁን ለሚ ቲንክ ትንሽ ከፍ ከፍ ብሎ እንድታያችሁ ማለት ነው እንደዚህ እናደርጋለን ይሄ ማለት ነው ፋክሊቲ የሚባለው ቴብል ምንድነው የሚያደርግልን ፋክሊቲዎችን ወይም ደግሞ እንበልና በአንድ ትምህርት ቤት ውስጥ ያሉ ፋክሊቲዎችን ሊስታቸውን ያመጣል ፋክሊቲ አይድና ፋክሊቲ ኔም የሚባል አለ ከዛ ያንዳንዱ ፋክሊቲ ደግሞ ዲፓርትመንት ስላለው ዲፓርትመንት የሚባል አንድ ሌላ ቴብል አለን እዚህ ጋር ሴሌክት ኦል ፍሮም ዲፓርትመንት ብዬ ባመጣው ዲፓርትመንቶች ሁሉ ምን አላቸው ዲፓርትመንት አይዲ አላቸው ዲፓርትመንት ኔም አላቸው አዝ ዌል አስ ፋክሊቲ አይዲ የሚባል አላቸው ስለዚህ ለምሳሌ ይሄኛው ኢንጂነሪንግ የሚል አለ አንድ የሚሉት በሙሉ ተጠሪነታቸው ለፋክሊቲ አይዲ 1 ነው ማለት ነው ይሄም እንዳለ ስላለ ሪከርዱ relationshipአቸው የፋክሊቲ እና የዲፓርትመንት ምንድነው ብትባሉ ዲፓርትመንት እና ፋክሊቲ የሚገናኙበት እዚህ ጋር ድሮ ያደረኩ ላሳያችሁ ፋክሊቲ የሚባል ቴብል አለኝ እዚህ ጋር ዲፓርትመንት የሚባል አለኝ ፋክሊቲ ፋክሊቲ አይዲ እና ፋክሊቲ ኔም አለው ፋክሊቲ ኔም አለው ዲፓርትመንት ደግሞ ዲፓርትመንት አይዲ እና ዲፓርትመንት ኔም የሚባሉ ሁለት ኮለመኖች አሉ ስለዚህ እና ይሄ የሚገናኙት ፕላስ ፋክሊቲ አይዲ የሚባል ኮለመን አለው እነዚህ ሁለቱ የሚገናኙት በፋክሊቲ አይዲ ነው ይሄንን ኪፕ ያደረገ አንድ ይሄ ቴብል አለ እነዚህ ሁለት ቴብሎች አሉ ማለት ነው ከዛ በተጨማሪ እያንዳንዱ ዲፓርትመንት ደግሞ ስቱደንት ስላለው ስቱደንት የሚባል አንድ ሌላ ቴብል አለ ይሄ ስቱደንት ደግሞ ምንድነው የሚያደርገው ሁሉንም የተማሪ ሪከርድ ይይዛል አት ሴም ታይም ደግሞ ዲፓርትመንት አይዲ ያለው ማለት ነው ወደ ላይ በወስድና ባሳያችሁ ስቱደንት አይዲ ያለው ፈርስት ኔም አለው ላስት ኔም አለው ዴት ኦፍ በርዝ ይልና ዲፓርትመንት አይዲ ያለው ይሄ ማለት ምን ማለት ነው የአንድን ተማሪ ፋክሊቲ ለምንፈልግ ከተማሪው ቴብል ተነስተን ወደ ዲፓርትመንት እንሄድና የዲፓርትመንቱ ማን ነው እንላለን ዲፓርትመንቱ ላይ ሆነን ፋክሊቲው ማን ነው ብለን እንጠይቃለን ማለት ነው ስለዚህ እነዚህ ሶስት ቴብሎች አሉኝ ማለት ነው ኢን አዲሽን ቱ ዛት ኮርሶችን የመዘገብኩበት ኮርስ የሚባል አንድ ደግሞ ሌላ ቴብል አለኝ ማለት ነው ይሄ ኮርስ የሚባለው ቴብል ኮርስ ነምበር ክሬዲት አወር እና ኮርስ ታይትል የተመዘገቡበት ነው እንደምታዩት ኮርስ ነምበር አለው ኮርስ ታይትል አለው ይሄ ኮርስ ክሬዲት አወሩ ምንድነው የሚለውን የምናይበት ማለት ነው ሌላውና አምስተኛው ቴብላችን የምናየው ምንድነው ግሬድ የሚባል አለ አንድ ተማሪ ግሬድ ይሰጣዋል ግሬድ ሲሰጣው ከስቱደንት ስቱደንት አይዲ ነው ይወስዳል ከኮርስ ደግሞ ኮርስ አይዲ ነው ይወስድና እነዚህን ሁለቱን merge አድርጎ grade calculate አድርጎ ያወጣል ማለት ነው grade ይሰጣል ማለት ነው ይሄ grade የሚባለው table እንደምታዩት ምን ምን አለው ኮርስ ነምበር አለው ስቱደንት አይዲ አለው semester id እና mark የሚባል አለው አሁን እንደዛ አይነት የተገናኙ tables ናቸው ያሉን ማለት ነው እነዚህን tables ነው እነዚህን tables ወስጄ ከዚህ በኋላ ያሉትን ትምርቶች ምን ማረው በእነሱ ነው ማለት ነው ስለዚህ computed የሆነ column ለምሳሌ አሁን እዚህ ጋር እንደምታዩት ምን ብያቸዋለሁ ዲፓርትመንቶች ሁሉ ዲፓርትመንት አይዲ እና ዲፓርትመንት ኔም ፋክሊቲ አይዲ ነው ያላቸው ፋክሊቲ ኔምን ዲፓርትመንት ውስጥ መጨመር ብፈልግ ሪፖርቴ ውስጥ እንዴት ነው ማደርገው የሚለውን አብረን እናያለን ማለት ነው ስለዚህ አብረን ያያየን እንመጣለን ማለት ነው በደንብ አንደርስታንድ ታደርጉታላችሁ ብያስባለሁ ይሄን እንዳታ ልክላችኋለሁ ስኩል ሰርቨር ላይ ያለው እንዳታ ማለት ነው አሁን የመጀመሪያው ስቴፓችን ምንድነው እንደምታውቁት ፓወር ቢአይን ከፍታለሁ እዚህ ጋር መጥቼ ፓወር ቢ ታይፕ ካደርገው PowerPoint እና በPM የሚጀምሩ ወይም በPower የሚጀምሩ በሙሉ ይመጣሉ እኔ አሁን ፈልገው Power BI Desktop የሚለውን ነው ክሊክ አድርጓለሁ ማለት ነው ይሄንን ብዙ ጊዜ ስለሰራችሁበት አንዳንዶቻችሁ ደግሞ ሰርታችሁ ስለላካችሁልኝ በጣም አመሰግናለሁ seriously ማለት ነው aggressively ያው እንግዲህ መስራት ይጠበቅባችኋል ማለት ነው ሌሎቻችሁ now አሁን ምን ያደረገ ነው Power BI እየከፈተልኝ ነው Power BI ከከፈተ በኋላ የመጀመሪያው ስቴፕ ምንድነው እነዚህን አምስት ቴብሎች ፋክሊቲን ዲፓርትመንትን ስቱደንትን ኮርስን እና ግሬድ የሚባሉትን ቴብሎች ከ this SQL server management studio ላይ ማምጣት ማለት ነው ስለዚህ ማንኛውም አጋጣሚ SQL server ጋር ኮኔክት ስታደርጉ ወይ Windows authentication ትጠቀማላችሁ ያ ማለት ነው ዩዘርኔም እና ፓስወርድ አይጠበቅባችሁ ፕሮቫይድ ማድረግ ኮምፒውተራችሁ ውስጥ ሎጊን ማድረግ ብቻ ነው እንጂ የሚጠበቀው ስለዚህ አንድ ሰው ኮምፒውተር ውስጥ ሎጊን ያደረገ ሁሉ SQL serverን የሚጠቀም ከሆነ ይሄ Windows authentication ይባላል ማለት ነው ይሄን አጠፋው አለ ሶ የመጀመሪያው ስቴፕ ምንድነው
በጣም አንደርስታንድ ታደርጉልኝ የምፈልገው ብዙ ጊዜ የተጠቀማችኋቸው እዚህ ጋር አሉ። ታያችኋል ከኤክሴል አንጥተን ነበር ፓወር ቢአይ ዳታ ሴት የሚባል አለ። በፓወር ቢአይ በራሱ የተሰራ ማለት ነው። ስኩዌር ሰርቨር የሚላለን ስኩዌር ሰርቨርን ክሊክ አደርገዋለሁ ማለት ነው። ኦኬ ይሄ ስኩዌር ሰርቨርን ክሊክ ሳደርገው ምን ይለኛል? ሰርቨር ኔሙንና ዳታቤዝ ኔሙን ንገረኝ ይለኛል ማለት ነው። ኦኬ ሰርቨር ኔሙንና ዳታቤዝ ኔሙን ንገረኝ ይለኛል። እዚህ መጣለሁ። ሰርቨር ኔሙን ለማግኘት እዚህ ላይ ያለችዋን ደብል ክሊክ አረጋትና ፕሮፐርቲ ላይ ሄዳለሁ። ኦር ደግሞ ኮኔክት የምትላለች እዚህ ጋር ኦብጀክት ኤክስፕሎረር ላይ እሷን ኮኔክት አድርጌ ዳታቤዝ ኢንጂን ስለው ዳታቤዝ ሰርቨር ኔሙን ያመጣልኛል ማለት ነው። ይሄን ኮፒ አረጋዋለሁ። ኮፒ ካደረኩ በኋላ እዚህ ጋር መጥቼ ሰርቨር ኔሟ ላይ ሰርቨር ኔም ሰጣለሁ ማለት ነው። እናንተ ምናልባትም ዳት ሊሆን ይችላል ኦር ደግሞ እንበልና የሆነ የራሳችሁ የዳታቤዝ የሰርቨር ኔማችሁ ሊሆን ይችላል። ስለዚህ እሱ ፊገር አውት ማድረግ የእናንተ ፋንታ ነው ማለት ነው። ሁለተኛው ዳታቤዝ ኔሙን መስጠት ነው። ተመልከቱ፣ ኦፕሽናል ነው ይላችኋል። ምን ማለት ነው? ሰርቨሩ ጋር ኮኔክት ካደረጋችሁ በኋላ ሁሉም ዳታቤዞች ይታዩላችኋል። ያ የሚያዋጣ ከሆነ ዊ ካን ኮንቲኒው ዊዝ ዛት። ነገር ግን በአሁኑ ሰዓት ምንድን ነው እኔ ያደረግኩት? ኦኬ ፕሮቫይድ አደረግኩለት። ስለዚህ እንትኑን ስፒዱን ኢንሃንስ እያደረግኩለት ነው ማለት ነው። ይህን አደረግኩኝ። ከዛ በኋላ ምን የሚላለኝ ዳታ ኮኔክቲቪቲ ሞድ የሚለው ኢምፖርት የሚላለ ምን ማለት ነው? ይህንን በደንብ አንደርስታንድ እንድታደርጉልኝ ይፈልጋለሁ። ኢምፖርት እና ዳይሬክት ኩዌሪ የሚላለ እነዚህንም አንደርስታንድ እንድታደርጓቸው ይፈልጋለሁ። እነዚህ ሁለት ሬዲዮ በተኖች ማለት ነው። ኢምፖርት ማለት ዳታውን ኢምፖርት ያደርግና መስራት ትችላላችሁ። ስለዚህ ሶርስ ያለው ዳታ አፌክት አይሆንም ማለት ነው። ኢሚዲየትሊም ደግሞ ሶርስ ያለውን ሪፍሬሽ ካላደረጋችሁት በስተቀር ስቲል ኪፕ ነው የሚያደርገው ማለት ነው። እና ኢምፖርት የሚለው ይሄ ነው። ዳይሬክት ኩዌሪ ካላችሁት ግን ዳይሬክትሊ ኮኔክትድ የሆነ ዳታቤዝ ጋር ኮኔክት አድርጋችሁ የምትጠቀሙ ማለት ነው። ይሄ ዲስአድቫንቴጅ አለው፣ ምክንያቱም ስሎ ይሆናል ሁልጊዜ ኮኔክት ስለምታደርጉ ማለት ነው። አድቫንቴጁ ግን ምንድን ነው? ፍሬሽ የሆነ ዳታ ታገኛላችሁ ማለት ነው። እኔ ግን ኢምፖርት የሚለውን እመርጣለሁ፣ ክሊክ አደርገዋለሁ ማለት ነው። ቅድም እንደነገርኳችሁ አምስት ቴብሎች አሉኝ። ማን ማን የሚባሉ? ስቱደንት የሚባል፣ ዲፓርትመንት የሚባል፣ ፋክልቲ የሚባል፣ ግሬድ የሚባል እና ኮርስ የሚባሉ ቴብሎች። ልክ ይህንን ኮኔክት አድርጌ ስጨርስ ስኩዌር ሰርቨር ምን ያደርግልኛል ማለት ነው? ሁሉንም ኦብጀክቶች ቴብሎቹን ቪዎቹን በሙሉ ያመጣልኛል ማለት ነው። እዚህ ጋር እንደምታዩት ማለት ነው። ስለዚህ ከዚህ አምስቱንም ቴብሎች እመርጣለሁ። የመጀመሪያ ዲፓርትመንት የሚላለኝ፣ ኮርስ የሚላለኝ፣ ፋክልቲ የሚላለኝ። በአልፋቤት ነው የሚያስቀምጥልን ስኩዌር ማነው ፓወር ቢአይ ደስክቶፕ ሲያመጣልን ማለት ነው። ሶስቱን መረጥኩ። ከዛ በኋላ ደግሞ ግሬድ የሚባላለኝ አራተኛው ይሄ ነው። ከዛ ስቱደንት የሚባለውን እመርጣለሁ ማለት ነው። ወደታች እጄ ይኸው ስቱደንት የሚባላለኝ። እነዚህን ቴብሎች እመርጣለሁ። ቴብሎቹን ከመረጥኩ በኋላ ትራንስፎርም ማድረግ እንዴት እንደምንችል ላስት ዊክ አይተናል። ስለዚህ ወደዛ አልሄድም። አሁን ቀጥታ ሎድ አደርጋቸዋለሁ። ሄሪ ጎ ሎድ አደረግኩት። አሁን እንደምታዩት ምን ያደርጋል ማለት ነው? አምስቱንም ቴብሎች ዳታቸውን ኢምፖርት ያደርግልኛል ማለት ነው። ኦኬ ኢምፖርት የሚለው ፊቸር ቅድም ያየናት ያቺ ሬዲዮ በተኗ አድቫንቴጅ ያለሷ ነው ማለት ነው። የምንፈልገውን ዳታ ኢምፖርት አደረግን፣ ከዛ በኋላ መጠቀም እንችላለን ማለት ነው። ፕሮግራሚንግ ላይ ስትመጡ ዳታ ሴት የሚባል አለ። ዳታ ሴት ልክ የዳታ ሴት ኮንሰፕት ያለው ማለት ነው። ዳታ ሴት የሚባለው ከዳታ ቤዝ ጋር ዲስኮኔክት ያደርግና ኮኔክሽኑ ዳታውን ማኒፕሌት ማድረግ የሚችል ኢንቫይሮንመንት ማለት ነው። አይ ቲንክ በዛ ኮንሰፕት ነው ማይክሮሶፍትም ዴቨሎፕ ያደረገው የሚመስለኝ ማለት ነው። ናው ይሄ ነገር ምን እያደረገልን ነው? ሎድ እያደረገልን ነው ቴብሎቻችንን በሙሉ ማለት ነው። ናው ዋንስ ዘ ቴብልስ አር ፖፕሌትድ እዚህ ጋር እንደነገርኳችሁ ፊልድ የሚለው ጋር መጥቶ ዲስፕሌይ ያደርግልኛል ማለት ነው። እነዚህ ፊልዶች አሉኝ፣ አምስት ቴብሎች አሉኝ። አሁን እስኪ ልሂድና ዲፓርትመንት ምን ምን ኮለምና ያለው የሚለውን ለመንካት ዲፓርትመንትን ክሊክ ታደርጉና እዚህ መታችሁ ዳታ የሚለውን ትነካላችሁ። በደንብ አንደርስታንድ አድርጉልኝ። ዲፓርትመንት ላይ መጣሁ፣ ዳታ የሚለውን ነካሁ። አሁን እንደምታዩት ምን ምን የሚላለኝ ተመልከቱ። እዚህ ጋር ዲፓርትመንት ኮርስ ሶሪ ዲፓርትመንትን መንካት አለብኝ። አይ ሃቭ ቱ ካም ቱ ዲፓርትመንት። እንደምታዩት ዲፓርትመንት ላይ ስመጣ ምን ምን የሚላለኝ ዲፓርትመንት አይዲ የሚላለኝ፣ ዲፓርትመንት ኔም የሚላለኝ፣ ፋክልቲ አይዲ የሚላለኝ። እኔ ግን አሁን ምን ፈለግኩኝ? ፋክልቲ ኔሙ በዚህ ፋክልቲ አይዲ መሰረት ሄዶ ቼክ አድርጎ ለምን ይዞልኝ አይመጣም? ያንን ለማድረግ የምንጠቀምበት ቴክኒክ ሪሌትድ የሚባል ፋንክሽን ነው። ሪሌትድ የሚባል ፋንክሽን አለ። ስለዚህ ምንድን ነው የማደርገው? አዲስ ኮለምን እፈጥራለሁ ዲፓርትመንት ኔሙን ዲስፕሌይ እንዲያደርግልኝ ማለት ነው። ቅድም እንደነገርኳችሁ እነዚህ ቴብሎች ሪሌሽንሽፕ አላቸው። ይኸው ሪሌሽንሽፓቸውን ባሳያችሁ ተመልከቱ። ምን ይለኛል? ኮርስና ግሬድ ይገናኛሉ አለኝ። ስቱደንትና ግሬድም ይገናኛሉ በስቱደንት አይዲ አለኝ። ዲፓርትመንትና ስቱደንትም ይገናኛሉ በዲፓርትመንት አይዲ አለኝ። ወደዚህ ብመጣ ፋክልቲና ዲፓርትመንትም ይገናኛሉ። አያችሁ? ስለዚህ በዚህ ፋክልቲ አይዲ አማካኝነት ምን ማድረግ እችላለሁ ማለት ነው? ከዲፓርትመንት ተነስቼ ፋክልቲ ኔሙን አምጣልኝ ወይም አገኝልኝ ማለት ፈልጊያለሁ ማለት ነው። ስለዚህ እዚህ ጋር መጣሁ። የመጀመሪያው ስቴፕ ምንድነው የማደርገው? አዲስ ኮለምን እፈጥራለሁ ማለት ነው። አሁን ምንድነው የፈለግኩት? ዲፓርትመንት ውስጥ ፋክልቲ ውስጥ ያለ ፋክልቲ ኔም ቤዝድ ኦን ዚስ አይዲ እንዲያመጣልኝ ማለት ነው። ተመልከቱ፣ አሁን እዚህ ጋር አይዲ 1 ይለኛል። አይዲ 1 ማለት
ፋክሊቲ ውስጥ በመጣ መጀመሪያ ይሄን ነገር ከመስራቴ በፊት እስኪ ፋክሊቲ ውስጥ ልሄድና ላሳያችሁ። ፋክሊቲ አይዲ 1 ማለት ሲቪል ኢንጂነሪንግ ማለት ነው። ሶሪ ፋክሊቲ አይዲ ዌር ኢዝ ፋክሊቲ ራይት ዴር ኦኬ። ፋክሊቲ አይዲ 1 ማለት ፋክሊቲ ኦፍ ቴክኖሎጂ ማለት ነው። ኦኬ ይሄን ፋክሊቲ ኦፍ ቴክኖሎጂ ብሎ ዲስፕሌይ እንዳደርግልን ከፈለኩኝ ምን ማድረግ ይችላል ማለት ነው? እዚህ ጋር መጥቼ ዲፓርትመንት ላይ መጥቼ አዲስ ኮለመን ክሬት አድርጌ አድ አድርግልኝ ማለት ይችላል ማለት ነው። ስለዚህ መጀመሪያው ስቴፕ ምንድነው? ኒው ኮለመን ምትላለች። ይሄንን ዳታ ቴብል እንደለካችሁ ምን ምትላለች? ኒው ኮለመን ምትላለች። ከዛ አውቶማቲካሊ እዚህ ጋር ኩዌሪ ይፈጥርላችኋል። ኮለመን ኔሙን ማለበልላችሁ ይላችኋል። ታያችኋል እዚህ ጋር? ኦኬ ኮለመን ኔሙን ፋክሊቲ አንደርስኮር ኔም በልልኝ አልኩት። ተመልከቱ ከየት ላምጣው ይለኛል። ሪሌትድ የሚባል ፋንክሽን አለ። ታያችኋል ሪሌትድ የሚል ሪሌትድን ስትነኩ አውቶማቲካሊ ከዚህ ቴብል ጋር ከዲፓርትመንት ቴብል ጋር የሚገናኙ ቴብሎችን በሙሉ ፌች አረግላችኋል ማለት ነው። አያችሁት? ሪሌትድ የሚለው ያ ነው። አሁን ከዚህ ፋክሊቲ ከዚህ ዲፓርትመንት ጋር የሚገናኙ ቴብሎችን በሙሉ ያመጣላችኋል ማለት ነው። ልክ እንደዚህ አደርገው ፋክሊቲ የሚባል አንድ ቴብል አለ ሪሌት የሚያደርግ ከሱ ነው ወይ የምፈልገው ይለኛል። አዎ ከዛ ፋክሊቲ ውስጥ ደግሞ የትኛውን ኮለመን ነው የምፈልገው ይለኛል። ፋክሊቲ ነው የምንለዋል ነው ማለት ነው። አሁን የተጠቀምኩት ምንድነው? ሪሌትድ የሚል ኪወርድ ነው ማለት ነው። ተመልከቱ። ከዛ ብራኬቱን ዘጋለሁ። አሁን ይቺን ኮፒ ላድርግና በደንብ እንድትታያችሁ እንዴት እንደጻፍኳት ላሳያችሁ መጀመሪያ ማለት ነው። ይቺን ከዛ ኢንተር ስትሉት አውቶማቲካሊ ውጪ ክሊክ ስታደርጉ ይሄውላችሁ ሲቪል ኢንጂነሪንግ ይላል። አንድ የሚሉትን በሙሉ ፋክሊቲ ኦፍ ቴክኖሎጂ አለኝ፣ ሁለት የሚባሉትን በሙሉ ፋክሊቲ ኦፍ ሳይንስ አለኝ። ከዛ በኋላ እዚህ ላይ ስመጣ ቬተርናሪ እያለ ይቀጥላል ማለት ነው። አሁን ኮዱ እንዴት እንደተጻፈ ላሳያችሁ። ኦኬ ከዛ ግልጽ ይሆንላችኋል ማለት ነው። ተመልከቱ እዚህ ጋር ልምጣ። ሶሪ ኦኬ አንዱ ልበለውና ሄር ይጎ ለሚ ጎ ባክ። ኦኬ እዚህ ጋር ልምጣና ይሄንን እንዴት ነው የጻፍኩት? ተመልከቱ ይሄ ኩዌሪ ነው የተጻፈው ማለት ነው። ተመልከቱ ምንድነው ያደረኩት? ፋክሊቲ ኔም አልኩትና ሪሌትድ ብዬ ፋክሊቲ ከዛ በቅንፍ ውስጥ ፋክሊቲ ኔም ነው ያልኩት ማለት ነው። ይሄንን እራሱ ነው የሚጽፍላችሁ። ተመልከቱ ምንድነው ያደረኩት? ፋክሊቲ ኔም የሚለው አዲሱ ኮለመን ኔም ማለት ነው። ሪሌትድ የሚል ጽፍ ያለው ከዛ ከፋክሊቲ ሄደ ፋክሊቲ ኔም አምጣ ብዬ ነገርኩት ማለት ነው። አሁን በዚህ ህንፃ ምን ያደርግልኛል ማለት ነው? አውቶማቲካሊ ሊስት ያደርግልኛል ማለት ነው። ቤዝድ ኦን ዋት? ቤዝድ ኦን ዘ ሪሌሽንሺፕ ቢትዊን ዲ ፋክሊቲ ኤንድ ዲፓርትመንት ቴብል ማለት ነው። ከዲፓርትመንት ተነስቶ ፋክሊቲ ጋር ሄዶ የፋክሊቲዎችን ስሞች በሙሉ ሊስት አውት ያደርግልኛል ማለት ነው። ይህንን ነው ማድረግ እንደምንችል አዲንግ ኮምፒውተድ ኮለመን ብዬ የነገርኳችሁ ማለት ነው። ኖት ኦንሊ ይሄ ብቻ ሳይሆን በደንብ አንደርስታንድ ታደርጉልኝ ይፈልጋለሁ። ይሄ ብቻ ሳይሆን እዚህ ጋር መጥቼ ተመልከቱ፣ እዚሁ ኮለመን ላይ መጥቼ አዲስ ኮለመን ልፍጠር። ሌላ ተመልከቱ፣ ይሄንን ነገር ነካሁት፣ ዜን ይሄ ተፈጥሮልኛል። this is good። ሁለተኛ ላይ መጣና ምን እለዋለሁ? ኒው ኮለመን እለዋለሁ፣ አዲስ ሌላ ኮለመን ማለት ነው። ተመልከቱ፣ እዚህ ጋር መጣ። ኦኬ ፋክሊቲ ኔሙንና በደንብ ይሁን፣ ፋክሊቲ ኔሙንና ዲፓርትመንት ኔሙን በኮማ ላይ አይቼ መጻፍ ብፈልግ፣ ተመልከቱ፣ ፋክሊቲ ኔም ኮማ፣ ከዛ በኋላ ዲፓርትመንት ኔሙን በኮማ ላይ አይቼ መጻፍ ብፈልግ፣ አክቹዋሊ እንደዛ ላይ ጥያቄ ቢኖር ማለት ነው እንበልና ፈርስት ኔም እና ላስት ኔም ቢኖራችሁ የአንድ ተማሪ እንዴት ነው ያንን ካልኩሌት የምታደርጉት የሚለውን የምናይበት ማለት ነው። እንደውም በዛ ብሰራላችሁ ጥሩ ነው። ለሚ ጀስት ዱ ዚስ ኦኬ። ለሚ ጎ ቱ ስቱደንት የሚለውን ክሊክ ላድርገውና ተመልከቱ፣ ስቱደንት ላይ እንደምታዩት ፈርስት ኔም እዚህ አለኝ፣ ላስት ኔም እዚህ አለኝ። በዚህ ሀገር መሰረት ከሆነ ለምሳሌ በዌስተርንስ ከሆነ ላስት ኔም ኮማ ፈርስት ኔም ነው ብለን የምንጽፈው። በኢትዮጵያ ወይም ደግሞ በአበሻ አቆጣጠር ወይም ደግሞ በህንዶች ከሆነ ደግሞ ፈርስት ኔም ፎሎውድ ባይ ላስት ኔም ነው የሚሆነው። እስኪ እንየው ያንን እንዴት እንደምንሰራ። እዚህ ልምጣና አዲስ ኮለመን ልፍጠር። ተመልከቱ ይህንን የመጀመሪያውን ኮለመን ምን ልበለው? ላስት ኔም ፈርስት ኔም የሚባል ማለት ነው። ላስት ኔም ፈርስት ዜን ፈርስት ኔም የሚባል ስለዚህ ኤል ኔም ከዛ ኤፍ ኔም እነዚህን ሁለቱም በአንድ ላይ እንዲያመጣል ይፈለጉ። እንዴት አድርጌ ነው የማመጣው? ተመልከቱ እዚህ ጋር እንዴት አድርጌ ነው እነዚህን የማመጣው የሚለውን ኦልሬዲ እዚህ ጋር ጽፌላቸዋለሁ የምታዩት ከሆነ ማለት ነው። እዚህ ጋር የሚታያችሁ ከሆነ ምንድን ነው ያደረግኩት? በብራኬት አድርጋችሁ የምትፈልጉትን ኮለመን ኔም ትጽፋላችሁ። ከዛ በኋላ በኤንድ ሲምቦል ታገናኝታላችሁ። የምትፈልጉትን ሲምቦል ትነካላችሁ። ኤንድ እያላችሁ ነው የምጽፉ ማለት ነው። ስጽፍ ግልጽ ይሆንላችኋል። አሁን ተመልከቱ ምን እንደማደርግ። እዚህ ጋር መጣሁ። ላስት ኔም እና ፈርስት ኔም ነው የምፈልገው። መጀመሪያ ብራኬት ስከፍት የትኛውን ነው የምፈልገው ይለኛል። ላስት ኔሙን መጀመሪያ አምጣልኝ አልኩት። ከዛ ኤንድ ሲምቦልን እነካለሁ። ይሄ ማለት ነው አገናኝልኝ ማለት ነው። ኦኬ ከዛ አሁን እዚህ ጋር መጥቼ በደብል ኮት ወይም በሲንግል ኮት ታደርጉና ተመልከቱ፣ ሲንግል ኮት ታደርጉና ላስት ኔም ኮማ አያችሁ፣ ከዛ ኤንድ ትሉና እንደዚህ ብራኬት ትከፍታላችሁ፣ ዜን ፈርስት ኔም ትሉታላችሁ ማለት ነው። ይህንን አድርጋችሁ ኢንተር ብትሉት ምን ያደርጋል ማለት ነው? ከዚህ ይሄድና ላስት ኔሙን ያመጣል፣ ኮማ አድርጎ ፈርስት ኔሙን ያመጣል ማለት ነው። እንደምታዩት እዚህ ጋር ያሉት
እዚህ ያሉት ሪከርዶች በሙሉ እንደዛ ነው የመጡት ማለት ነው ታያያቸዋል አይደል እንዴ አድርገን ማምጣት የምንችልበት ኦፕሽን አለን ማለት ነው ይሄንን ኦፕሽን መጠቀም እንዴት እንደምንችል ነያየ ነው ስለዚህ ሲንታክሱን ኮፒ ላርግና ላሳያችሁ ኖትፓድ ላይ እንዴት እንደጻፍኩት ማለት ነው ከዛ ግልጽ ይሆንላችኋል ኦኬ ምንድነው ያደረኩት አዲስ ኮለምን ፈጠርኩኝ ሶሪ አዲስ ኮለምን ፈጠርኩኝ ላስት ኔም ፈርስት ኔም የሚባል አዲስ ኮለምን ፈጠርኩኝ ምንድነው ያደረኩት በብራኬት መጣው ኦኬ ላስት ኔም የሚባለውን ኮለምን ሄደ አልኩት ከቴብል ከስቱደንት ቴብል አምጣ አልኩት ከዛ በኋላ ይሄንን ከኮማ ጋር ጀምረው አልኩት ኤንድ የምትባለው መደመር ማለት ነች ዘን ምን ልለዋለሁ ኤንድ ነውና ተመልከቱ ከዛ በኋላ ፈርስት ኔሙን አምጣ ብዬ ነግረዋለሁ ማለት ነው አሁን ይሄ ምንድነው የሚያደርግልኝ ኮንካትኔት ያደርግልኛል ማለት ነው አሁን ይሄ ምን አደረገልኝ ማለት ነው ኮንካትኔት አደረገልኝ ይሄንን አውቶማቲካሊ ጽፌ ማኒፕሌት ማድረግ እችላለሁ ማለት ነው አሁን ወደኋላ ልመለስላችሁ ይሄ እንግዲህ ለዩሮፒያን ወይም ደግሞ ለዚህ ለአሜሪካ አጠራር ጥሩ ነው ማለት ነው ኦኬ ሌላ አዲስ ኮለም ልፍጠር ተመልከቱ ኒው ኮለም ልበለው ይሄ ደግሞ ለኛ ሀገር አጣራር ከፈለግን ፈርስት ኔም ፎሎውድ ባይ ላስት ኔም ነው የሚሆነው ስለዚህ ፈርስት ኔም ላስት ኔም የሚባል አዲስ ኮለም ፍጠርልኝ ይለዋል ነው ብራኬት ከፍታለሁ ብራኬቷ ይቺ ክሎዝድ ብራኬት ምን ላት ነች ኦኬ ክሎዝድ ብራኬት የሚባለው የትኛው ነው ይሄ ማለት ነው ይሄ ሬክታንግል እንደ ልክ እንደ ሬክታንግል ቢጊኒንግ እና ኤንድ የሚመስለው ማለት ነው ኮርነር ያለው ብራኬት እንጂ ይሄኛው ብራኬት አይደለም እንዳትሳሳቱ ይሄ ብራኬት ሳይሆን እኔ የምጠቀመው ይሄኛው ብራኬት ነው ማለት ነው ኦኬ እንደዛ ስታደርጉና አውቶማቲካሊ የሚያመጣላችሁ እንዴ ስታደርጉት መጀመሪያ ማን ላምጣልልኛል ፈርስት ኔም እናምጣልኛልኩት ከዛ በሁለቱ በፈርስት ኔም እና በላስት ኔም መካከል ስፔስ እንዲሰጥልኝ ከፈለኩ ኤንድ ለውና ስፔስ ሰጣዋለሁ ከዛ በኤንድ አገናኘዋለሁ ሌላ ብራኬት ከፍታለሁ ከዛ በኋላ ምን ለዋለው ማለት ነው ላስት ኔም ለዋለው ማለት ነው አዚስ ታይም ምን ያረግልኛል ማለት ነው ፈርስት ኔም እና ላስት ኔምን በስፔስ ሰፓሬት አድርጎ እንደዚህ ያመጣልኛል ማለት ነው ዩ አንደርስታንድ እንዲህ አድርገን የምንሰራበት ይሄ ምን እየተባለ ይጠራል ማለት ነው computed column እየተባለ ይጠራል ማለት ነው what is the step the first step is you have to click on new column የሚለውን ክሊክ ታደርጋላችሁ ይቺ ነገር ትመጣላችኋለች እዚህ ጋር የምትፈልጉትን ስም ትሰጣላችሁ equal ካላችሁ በኋላ የምትፈልጉትን operation operate ማድረግ ትችላላችሁ ማለት ነው ለምሳሌ እንበልና ለእያንዳንዱ ሰው hello የሚል መጻፍ ብትፈልጉ ላይ ላይ hello hello ይያላችሁ መጻፍ ትችላላችሁ ማለት ነው hello followed by first name ይያላችሁ ማለት ነው ይሄም አንደኛው ትልቁ ኦፕሽናችሁ ነው ማለት ነው እንዴ ያደረጋችሁ መስራት የምትችሉበት ኦፕሽን አላችሁ ማለት ነው ሌላው ያሳየዋችሁ ሪሌትድ የሚለውን ኮለም ነው ሪሌትድ ማለት ከሌላ ቴብል ጋር ያለው ሪሌሽንሺፕ የምንፈጥርበት ማለት ነው ለምሳሌ አሁን እዚህ ጋር ልምጣና ተመልከቱ እዚህ አሁን ያለኝ ቴብል ሶሪ ለሚ ጎ ባክ ኦኬ እዚህ ጋር ያለውን ብታዩ ፈርስት ኔም አለኝ ላስት ኔም አለኝ ዴት ኦፍ በርዝ አለኝ ተመልከቱ ዲፓርትመንት አይዲ አለኝ ጀንደር አለኝ ዲፓርትመንት ኔም ግን የለኝም ዲፓርትመንት ኔምን መጨመር ብፈልግ based on this ማለት ነው ሪሌትድ የሚል ኮለምን መጠቀም ይችላል ዲፓርትመንት አይዲ ስላለና ተማሪና ዲፓርትመንት ስለሚገናኙ ኒው ኮለምን ብዬ ተመልከቱ ኒው ኮለምን አልኩት look at here እዚህ ጋር መጣው ኮለመኑን ማን ልበለው ዲፓርትመንት ኔም ልበለው department underscore name አልኩት ተመልከቱ department underscore name አልኩት ከዛ ሪሌትድ ስለው ሪሌትድ የሆኑትን በሙሉ ያመጣልኛል አዎ department ሪሌትድ ያረጋል እና department ነው መፈልገው ይለኛል yes አልኩት አያችሁት ኢቭን ከቻላችሁ ስሩ ዲፓርትመንት ፋክልቲ ኔሙን መጥራት ትችላላችሁ ማለት ነው አሁን ምን አረግልኝ ብዲ ያረግልኛል ማለት ነው ሄዶ ከዲፓርትመንት ውስጥ በአይዲያቸው መሰረት ዲፓርትመንት አይዲያቸውን ያመጣ ይጽፍልኛል ማለት ነው ስለዚህ አንድ የተባሉት በሙሉ ሲቪል ኢንጂነሪንግ ይሆናሉ ሁለት የተባሉት በሙሉ ኤሌክትሪካል ኢንጂነሪንግ ይሆናሉ ማለት ነው ወደታች ብንሄድና አንድ ሌላ ሲቪል ኢንጂነሪንግ ተማሪ ቢኖር ይሄው እዚህ ጋር ስለዚህ አንድን ስላገኘ አውቶማቲካሊ ሲቪል ኢንጂነሪንግ ብሎ አመጣልኝ ማለት ነው ይሄንን እንደዛ አመጣው ኦኬ ናው ዘ ኔክስት ስቴፕ ምንድነው ይሄን ከጻፋችሁ በኋላ አዲስ እንደገና ኮለምን ፈጥራችሁ ይሄን ዲፓርትመንት ኔም እና ዲፓርትመንት አይዲውን ማገናኘት ትችላላችሁ ምን አድርጋችሁ ማለት ነው እዚህ ጋር ልምጣ ተመልከቱ እንደዛ አደረኩት ኮለምን ኔም ማለበልልህ ይለኛል ዲፓርትመንት ኢንፎ ልበለው ተመልከቱ ዲፓርትመንት ኢንፎርሜሽን የሚባል ማለት ነው ተመልከቱ እዚህ ጋር መጣው ምን እለዋለሁኝ ኦኬ ሄድና አልኩት እዚህ ጋር የጻፍኳት ዲፓርትመንት አንደርስኮር ኔም የምትላለች ከሷ በፊት ምን እለዋለሁ ዲፓርትመንት አይዲውን አገኝ አልኩት ሲደመር ተመልከቱ ከዛ እኩል ይሆናል ለሚል ይሄ ማለት ምን ማለት ነው 1 ብሎ equal to ብሎ civil engineering 2 ብሎ equal to ብሎ electrical engineering እንዲ ላይ ነው የፈለኩት ማለት ነው ከዛ እንደዛ አደረኩት ከዛ የትኛውን ልጻፍልስ ይለኝ አዲስ ያገኘሁት department underscore ነው የሚለውን እጽፈዋለሁ ማለት ነው immediately ይሄን እንደጻፍኩና ውጭ ክሊክ እንዳደረኩኝ ምን ያደርግልኛል ማለት ነው automatically ሄዶ ይሄን department ID ን ያገኛል ሊታያችኋል 1 equal civil engineering 2 equals electrical engineering 5 equals computer engineering ይያላ መጣልኝ ማለት ነው ኦኬ ይሄንን ልክ እንደጨረሳችሁና ወደ ሪፖርታችሁ ብትመለሱ
እነዛ የጨመራቸዋቸው ፊልዶች በሙሉ አሉላችሁ ታያችኋል ይሄ ፊልድ ተጨምሯል ይሄንን አሁን እንዲታያችሁ እንደዚህ ወደዚህ ጠጋል አድርገውና ላሳያችሁ ተመልከቱ ይሄው ዲፓርትመንት ኔም የሚለው አዲሱ ነው ማለት ነው አዲስ የጨመርኩት ነው ዲፓርትመንት አንደርስኮር ኔም የሚለው ማለት ነው ስለዚህ እንዲህ ያደረግን መስራት የምንችልበት ኦፕሽን አለን ማለት ነው ኦኬ ይሄ ነው እንግዲህ በአጠቃላይ በዛሬው ትምህርታችን የመጀመሪያው ፖርሽን የምናየው ወይም ደግሞ ያየነው ማለት ነው